ውድና የተከበራችሁ በመላው ዓለም ያላችሁ ኢትዮጵያውያን፣ ኤርትራውያን የቤቢ ቤተሰቦች እንኳን ሰላም መጣችሁ ወደ ቤቢ ቤት። እግዚአብሔር ያክብርልን፣ ክፉ አይንካችሁ፣ በስራችሁ ስኬታማ ሁኑ፣ የማታ እንጀራ ይስጣችሁ፣ ያልወለዳችሁ በልጅ ተባረኩ፣ የወለዳችሁ ፈርሃ እግዚአብሔር ያደረበት ልጅ ይሁንላችሁ። እኔ ለማታቁኝ ምስራቅ ልኑር ለልጆች። እኔ ዛሬ ደግሞ ይዤላችሁ የመጣሁት ይጠቅማችኋል ብዬ ያሰብኩትን ኮሌስትሮል ምንድን ነው የሚል ነው። እንዴት ነው? ከምንስ ነው የሚመጣው? ምንድን ነው ሕክምናው? በምን አይነት መንገድ ነው ምልክቶቹ? የሚል ነው ይዤላችሁ የመጣሁት። ቪዲዮውን እንግዲህ ከወደዳችሁት ላይክ በማድረግ አግዙን፣ ሰብስክራይብን በማድረግ ቤተሰብ ሆኑ። ላይክ በማድረግ ሼር በማድረግ ስለምታግዙን ስለምታበረታቱን ከልብ እናመሰግናለን። እግዚአብሔር ያክብርልን። በድጋሚ አብሮነታችን ከኛ ጋር ይሁን። ቪዲዮን እስከ መጨረሻው ስሙት። ኮሌስትሮል ምንድን ነው? ኮሌስትሮል በሰውነት ህዋሳት ውስጥ የሚገኝ የሚጣበቅ ቅባታማ ንጥረ ነገር ነው። ሰውነታችን የተወሰነ ኮሌስትሮል ሆርሞኖችን፣ ቫይታሚን ዲ እና ምግብን ለመፍጨት የሚያስፈልጉ ንጥረ ነገር ነው። ሰውነት የሚያስፈልገውን ኮሌስትሮል በራሱ የስራ በተጨማሪ ከእንቁላል፣ አስኳል፣ ስጋ፣ አይብ፣ የወይራ ዘይት እና ቸኮሌት ዘይት እና ኦቾሎኒ ማግኘት እንችላለን። በደም ውስጥ በጣም ብዙ ኮሌስትሮል ከተጠራቀመ ከሌላው ደም ውስጥ የሚገኘውን ነገር ጋር በመደባለቅ ድንጋይ የመምሰል ክምችት ነገር በመፍጠር ከደም ቧንቧዎች ግድግዳ ላይ ይጣበቃል። ይህም ችግር በመሆኑ የደም ውስጥ ቧንቧዎችን በማጥበብ ወይንም በመዝጋት ለደም ቧንቧ በሽታ ያጋልጠን ይችላል። የኮሌስትሮል አይነቶች ኤችዲ የሚባል ሊሆን ጥሩ ኮሌስትሮል ነው። ምክንያቱም ይህ ኮሌስትሮል ከሌላ የሰውነት ክፍል ኮሌስትሮሎች የተሻለ ተሸክሞ ወደ ጉበት ያስተላልፋል። ጉበት ደግሞ ኮሌስትሮልን ከሰውነት ያስወጣል። ኤልዲኤል መጥፎ ኮሌስትሮል ሲሆን የድንጋይ መሰል ክምችት በደም ቧንቧ ግድግዳ ላይ እንዲፈጠር ያደርጋል። ነገርም ቪኤልዲኤል መጥፎ ኮሌስትሮል ሲሆን ልክ እንደ ኤልዲ የድንጋይ መሰል ክምችት በደንብ ቧንቧ ውስጥ ግድግዳ ላይ እንዲፈጠር ያደርጋል። ከፍተኛ የኮሌስትሮል ምክንያት ምንድን ነው? ጤናማ ያልሆነ አመጋገብ ዘይቤ፣ ብዙ መጥፎ ቅባት መመገብ፣ ምግብ፣ ስጋ፣ የወተት ተዋጽኦ፣ ቸኮሌት፣ የተጠበሱ እና በማሽን የተዘጋጁ ምግቦችን፣ የሰውነት እንቅስቃሴ አለማድረግ፣ ብዙ መቀመጥ እና እንቅስቃሴ አለማድረግ፣ ሲጋራ ማጨስ። በቤተሰብ ይህ አይነት ችግር ካለ ከመጠን በላይ ውፍረት፣ አልኮል በመጠጣት ነው። ኮሌስትሮል ችግር ምልክቶቹ ምንድናቸው? በደም ውስጥ ያለ ከፍተኛ የኮሌስትሮል መጠን ግልጽ ምልክቶች ያሉትም ግን ህመም ምክንያት በልብ ህመም ምክንያት የደረት ህመም፣ የደም ግፊትና የደም ዝውውር ህመሞችን ጨምሮ ምልክቶች ላላቸው ሁኔታዎች ተጋላጭነትን ከፍ ሊያደርገው ይችላል። ስለዚህ ከፍተኛ የኮሌስትሮል ተከትለው የሚመጡ በሽታዎችን ምልክቶቻቸውን ያስተውሉ። ውስብስብ ችግሮች፣ ብዙ የህይወት አስጊ የሆኑ ችግሮች ሊያስከትሉ ይችላሉ። ለምሳሌ ስትሮክ፣ የልብ ድካም፣ የደረት ህመም፣ ከፍተኛ የደም ግፊት፣ የደም ቧንቧ በሽታ፣ ስር የሰደደ የኩላሊት በሽታ፣ ከፍተኛ የኮሌስትሮል መጠን እንዲሁም ለሐሞት ጠጠር የመጋለጥ እድል ከፍተኛ ያደርጋል። መፍትሄው ጤናማ አመጋገብ መከተል፣ ከመጠን በላይ ውፍረት ካለ ለመቀነስ መሞከር፣
የአካል ብቃት እንቅስቃሴ ማድረግ፣ በጤና ባለሙያ የሚታዘዙ መድኃኒቶችን መውሰድ። ውድና የተከበራችሁ ወዳጆቼ፣ በመላው ዓለም ያላችሁ ኢትዮጵያውያን፣ ኤርትራውያን፣ አሁ ብዙን ጊዜ አንዳንዴ ሳናቅ ራሳችንን እንደዚህ አይነት ነገሮች በጣም ይከሰታሉ። ከምንም በላይ ደግሞ ማለት ነው ቅባት የበዛባቸው ምግቦችን አለመመገብ፣ የታሸጉ ምግቦችን አለመመገብ። ይሄ ጥብሳ ጥብስ በከሰል በምን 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 የሚሰራ እንደ በርቢኪው ምናምን የሚባሉት ነገሮችን ባትመገቡ እኔ መርጣለሁ ማለት ነው። እኔ ራሴ ብዙም ስለማልመገብ የታሸጉ ምግቦችን በቃ። በነገራችን ላይ እኛ በጣም ጮማ እንወዳለን። እኛ ኢትዮጵያኖች ስጋ ራሱ ነጭ ስጋ ከሌለው እኮ ስጋ አይመስለንም። እና እንግዲህ እሱን ያው አረብ ሀገር ቀይ ስጋ እንጂ ነጭ ስጋ ብዙም አይገዙም። ለዚህ አንጋለጥም ማለት ነው። ተጠንቀቁ። እና በሌላ ቪዲዮ መለስ ብዬ እስክመጣ ድረስ ቪዲዮን ከወደዳችሁት ላይክ በማድረግ አግዙን። አዲስ የሆናችሁ ሰብስክራይብ በማድረግ ቤተሰብ ሁኑ። ውድና የተከበራችሁ ቤተሰቦቻችን፣ ክፉ አይንካችሁ፣ የማታ እንጀራ ይስጣችሁ፣ በስራችሁ ስኬታማ ሁኑ። ያላገባችሁ ፍራ እግዚአብሔር ያደረበት ትዳር ይስጣችሁ። በልጅ ተባረኩ። በሌላ ቪዲዮ መለስ ብዬ እስክመጣ ድረስ ለሀገራችን ሰላም፣ ፍቅር፣ አንድነት፣ ቸርነትን ያድልልን። ይህንን ጾም ደግሞ በሰላም ተፈቶ እንግዲህ አሁን የጾም ወቅት ስለሆነ እንደዚህ አይነት ጮማ ጮማ ነገር እንዳትበሉ ማለት ነው። እንድትጠነቀቁ ነው ከዚህ ማለት ነው። ብዙን ጊዜ አንዳንድ በሽታዎች እኮ ምልክታቸውም ሳይታወቅ ራሳችንን ማገዝ እንዳንችል እንጎዳለን። በሌላ ቪዲዮ መለስ ብዬ እስክመጣ ድረስ ቸር ሰንብቱ።